የኦሮሞ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ አህመድ አሊ ለአሜሪካ ድምጽ በሰጡት አጭር መግለጫ ግጭት ሲሉ የጠሩት የተኩስ ልውውጥ ከኦሮሞ ብሔረሰብ ዞን ዋና ከተማ ከሚሴ 60 ኪሎ ሜትር ላይ በመትገኘው ሰንበት የከተማ መከስከሱን አረጋግጠዋል። በሰሜን ሸዋ ዞን የፍራታ ግድም ወረዳ ሰርባለችው ጀውሃ ቀበሌም ከትናንት በስቲያ ተመሳሳይ ግጭት ተፈጥሮ እንደነበር ጠቁመዋል። ችግሩ መጀመሪያ ጀውሃ ላይ ነው የተፈጠረው። ሁለቱን ቀን የማረጋጋት ስራ ክልሉ መንግስት ጋር ሆነን እየሰራን ነበር። ዛሬ ደግሞ ሌላ ግጭት ለሰንበት ከተማ ላይ ተፈጥሯል። ግጭቱ መንስኤ ምንድነው? ምን ጉዳት ደረሰ? የሚል ጉዳዮችን ለመገምገም ጊዜ የሚፈልግ ነው የሚሆነው እሱ። አሁን ግን ግጭቱን ለመቆጣጠር የፌዴራል ኃይልም እንዲገባ ከክልሉ መንግስት ጋር እየተነጋገርን ነው። ፌዴራል ፖሊስ እና መከላከያ ገብቶ አካባቢውን ያረጋጋ ችግሩ ደግሞ ወደ ሌላ አካባቢ እንዳይስፋፋ እየሰራን ያለ ነው። ግጭቱ በማና ማን መካከል ነው አሁን ተፈጠረ የሚባለው? ግጭቱ ያለው በጸጥታ መዋቅርና ከህዝቡ በተፈጠረ ነው። እንዳልኩ ጊዜ አግኝተን ዝርዝር ሁኔታዎችን አልገመገምንም። ምክንያቶችን በደንብ የተሟላ መረጃ ለማግኘት አሁን ተኩስ የማቆም ስራ ላይ ነው እየሰራን ያለ ነው። እሱን ወደፊት ገምግመን ምክንያቱንም የምናሳውቅ ነው የሚሆነው። አሁን ላይ የተሟላ መረጃ ለመስጠት ይቸገራል። በግጭቶቹ የደረሰውን ጉዳትና ጥፋት እያጣሩ እንደሚገኙ አስተዳዳሪው ተናግረዋል። ሰላም ለማስፈን እየተደረገ ስላለው ጥረት አቶ አህመድ እንዲህ ብለዋል። አሁንም የተፈጠረውን ችግር መንግስት ለመቆጣጠር ጥረት እያደረገ ነው። የዞኑም አስተዳደር ከሚመለከተው የክልል መንግስት የፌዴራል አካላት ጋር እየሰራን ነው። አባቶችም ከፍተኛ ጥረት እያደረጉ ነው። ስለዚህ ተኩስ ቁሞ ምክንያቶችንም አውቀን መፍትሄ መስጠት እንድንችል እኛም ህዝቡ ባለበት እንዲረጋጋና ከመንግስት ጋር በቅርበት እንዲሰራ አሁን ቀደም በዚሁ መንገድ አካባቢውን ለማረጋጋት ከአንድ አመት በላይ በሰላም እንዲቆይና የልማት ስራዎችን እንዲሰራ እድል ፈጥሮለታል። ሰላሙና አሁንም በወደ ሰፊነት ያሉ ችግሮችን መንግስት ጋር ተቀራርቦ በመስራት እንዲፈታ በመንግስት በኩል የሚተላለፈውን መልእክት ይሰማልና በተለይ ለማረጋጋት የሚገቡትን ሀይል ደግሞ ተቀብሎ እንዲያስተናግድ ነገሮች በሰላማዊ መንገድ እንዲፈቱ እንዲያደርግ ነው። አሁንም ከፍተኛ ጥረት የሚያደርጉ አሉ። በተለይ ግጭቱ እንዳይስፋፋ ወደ ህዝቡ እንዳይገባና በሁሉም አቅጣጫ እንዳይፈጠር የሚደረግ ጥረት አለ። ይህን አጠናክሮ እንዲቀጥልና ያም በእኛ በኩል ሌት ተቀን እየሰራን ነው። በእርግጠኝነት አሁን አጭር ጊዜ ቁጥጥር ስር ይውላል የሚል እምነት ነው ያለን። የመከላከያ ሀይልም የፌዴራል ፖሊስም ስላለ ሚዲያው አካባቢ በተለይ ተጨባጭ አልሆኑ መሰረት የሌላቸው ከሁሉም ወገን ያሉ ስሜቶችን እና ችግሮችን ምክንያቶችን ያልተረዳ አንዳንድ ሶሻል ሚዲያ የሚደረጉ እንዲህ አይነት ነገሮች የበለጠ ችግሩን ከማባባስ ውጭ መፍትሄ አሁንም መፍትሄው እኛ እንዳነሱ ሳንባባል ችግሮችን መለየት ነው። መፍትሄ በወንድማማችነት በአንድነት ችግሩን መፍታት ነው። ሚዲያውም እዚህ ላይ እንዲሰራ በዚህ አጋጣሚ ጥሪ አስተላልፋለሁ። በጀውሃ አካባቢ ስለተቀሰቀሰው ግጭት ወደ ኤፍራታ ግድም ወረዳ ዋና አስተዳዳሪ ሰለሞን አልታየ ማምሻውን ስልክ ደውዬ ነበር። የተኩስ ልውውጡ በአካባቢው እንደቀጠለ መሆኑን ገልጸው ዝርዝር መረጃ ለመስጠት አመቺ ሁኔታ ላይ አለመሆናቸውን ነግረውኛል። የተኩስ ልውውጡ የተካሄደው በታጣቂዎችና በክልሉ ልዩ ኃይል መካከል ነበር ያሉ አንድ የሰንበቴ ከተማ ነዋሪ ስለ መንስኤው የሚያውቁት ነገር እንደሌለ ገልጸዋል። ሌላ የጀውሃ ከተማ ነዋሪ ደግሞ የትናንት በስቲያውን ግጭት ያስተናገደችው ጀውሃ ዛሬም ግጭቱ ተባብሶ እንደቀጠለባት ለአሜሪካ ድምጽ አመልክተዋል። በግጭቱ ውስጥ የአማራ ክልል ልዩ ኃይል ከመገለጹ በስተቀር የእርስ በርስ ግጭት በሚል ከመንግስት በኩል ተደጋግሞ ይሰጣል ያሉትን ምክንያት ጀውሃ አቅራቢያ እንደሚኖሩ የጠቆሙ አስተያየት ሰጪ እንደማይቀበሉ ተናግረው በአካባቢው እየደረሰ ነው ያሉትን የህይወት መጥፋት፣ አካል ጉዳትና ንብረት ውድመት ለማስቆም መንግስት ቁርጠኛ እንዲሆን ጠይቀዋል። ስለ ጀውሃና ሰንበቴ ማብራሪያ እንዲሰጡ የተጠየቁት የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ግዛቸው ሞሎነ የክልሉ ከፍተኛ አመራር በሁኔታው ላይ እየመከረ መሆኑን ተናግረዋል። ከሰንበቴ ከተማ በተጨማሪ በአጣዬና ሸዋሮቢት አካባቢዎችም አልፎ አልፎ ተኩስ እንደሚሰማ የአሜሪካ ድምጽ ምንጮች ጠቁመው ይህ ዘገባ እስከተጠናከረበት ዛሬ ከሰዓት በኋላ 12 ሰዓት ድረስ ከደሴ ወደ አዲስ አበባ፣ ከአዲስ አበባ ወደ ደሴ የሚንቀሳቀሱ ተሽከርካሪዎች ሸዋሮቢትና ከሚሴ አካባቢዎች መቆማቸው ተሰምተዋል። ለአሜሪካ ድምጽ መስፍን አራጌ ነኝ ከደሴ።